አልሰማውም እንዳይሉ ከ ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቆት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋልኗ እየፈሰሰበትን መሃል ከተማ ፒያሳ ጠገብ ወይም ፍሉሃ አካባቢ አሚባራ ፕሮፐርቲስ 11 ሺህ ካሬ ላይ ባረፈው ምቹ የንግድ ላይ ስቆችን ለሽያጭ አቅርበናል ለወርቅ ቤት ለካፌ ለሬስቶራንት ለቢሮ ለባንክ ለስፖርት ትጥቅ መሸጫ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳትፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ ጂምናዚየም የመዋኛ ገንዳ ባስኬትቦል ኮርት ቴንስቦል ኮርት የከርሰ ምድር ውሃም እያካተተ ነው ምንሄ ብቻ ግንባታቸው 65 በመቶ የደረሱ አፓርትመንቶችን በ በመቶ ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው እንደዚሁም ፔንታስ ከ2 በ1 እስከ 15 በመቶ በሚደርስ ልዩ ቅናሽ ታጅዋል አሚባራ ፕሮፐርቲስ በልዩነት የተገነባ ተመልሰናል አድማጮቻችን ለዛና ና አቁም ነገርን እየተከታተላችሁ ነው በአህዱ ኤፍኤም 943 ሜጋርዝ ላይ ነው የምንገኘው እስከ ስምንት ሰዓት ነው ቆይታ የምናደረገው ጓድ ዘካርያስ አዎ የለዛና ቁም ነገር ቤተሰቦች እስከ ስምንት ሰት ድረስ አብረው ኑኑ ቅድም መጀመሪያ ላይ ያስተዋወቅ ናቸው እንግዲህ ፕሮግራሞች አሉ በመሀል ደግሞ መጽሐፍ እንግዲህ ሲመረቅ መጽሐፍ ሲጻፍ ደግሞ ለትውልድ ለሀገርም ደግሞ ገንቢ ነው መጽሐፍ መነበብ አለበት ብዙ ነገር ይለውጣል ብዙ ነገር ስለሚዳስስ መጽሐፍ የሰዎችን ልምዳቸውንም ነው የሚያካፍሉት ያዩትን የተመለከቱትን በህይወት ልምዳቸውም የሄዱበትንም ነው የሚያስኬዱት ቅድም የአርቲስት ተስፋ ማሞን እንግዲህ ተናግረናል እሱን መለስ ብለን ወደኋላ እናናግረዋለን አንድ ደግሞ ሰሞኑን ይታገሱ የታገሱ ጌትነት ጌትነት እንግዲህ የኮነሬል መንግስቱ አይለ ማርያምን እዛ አራሪ ዙምባቤ ድረስ ሄዶ አግኝቶ እንደ ትረካ አቅርቧል በዚህ ሰዓት በኦመዘክር እየተመረቀ ነው የሚባልመጽሐፉ ትክክል ነው መጽሐፉ በዚህ ሰዓት እየተመረቀ ነው የኮለሬን መንግስቱ አይለማርያም የስደተኛው መሪ ተረካዎች እንግዲህ ከሀገር ከወጡ ስንት ሆናቸው ሰላሳ ሶስት ሰላሳ አራተኛው አመት እየመጣ ነው ሁለት አስራ ሰባት ስለሆነ እንግዲህ ቀረ የሚባል ወይም ደግሞ አልተናገሩትም ወይም ደግሞ ሳይናገሩት ቀርተዋል እስከ ዛሬ አልወጣም የሚባል ሚስጥር ካለ በየጊዜው በመሪዎች ዙሪያ የሚጻፉ ነገሮች በየጊዜው መምጣት አለባቸው እሳቸው መጽሐፍ አንደኛ ኢንተርቪው ሰጥተው ያውቃሉ ከአሁን በፊትም ለገነት አየለ ራሳቸውም ደግሞ አብዮቱና ተተታ የሚለው መጽሐፍ አላቸው ግን ስቲል አሁንም ጥያቄ መነሳቱ አልቀረም ስለ መንግስቱ አንዳንድ ጉዳዮች እና ምናልባት እንግዲህ መጽሐፉ ዛሬ ነው እየተመረቀ ያለው የይታገሱ ጌትነት እዛ ድረስ ሄዶ መስራቱ ራሱ በጣም ትልቅ ነገር ነው አዎ በጣም ግን እዚህ ጋር እንግዲህ ለንባብ ካበቃው በኋላ እኛም ካነበቡ በኋላ እንግዲህ ከእሳቸው ከሀገር ከወጡ ወደ 33 4 ዓመት የያዘ ነው እንግዲህ ብዙ ጉዳዮች ይነሳባቸዋል ይህንን ሁሉ ጥያቄዎች ያ ጠራ የሆነ ይታገሱ አዎ እንግዲህ መጽሐፉን ማንበብ ይጠይቃል ግን አንድ አንድ ቅንጭብ ታሪኮች በዚህ በማህበራዊ ድረገጽ ሰሞኑ ሲዘዋወሩ ተመልክቻ ያለው ከመጽሐፉ ውስጥ የተቀነጨው ማለት ነው ለይታገሱ በቀጥታ ነግረውት በትረካ አይቀረበ እስከ ዛሬ ድረስ ብዙ አልሰማ ነው የስታቸው ታሪክ ምንድን ነው ኮሮኔ መንግስቱ ብሔራዊ ቲያትር ስራ አተው በተወዛዋዥነት ለመቀጠር አመልክተው ነበር ይሄ በጣም እርግጠኛ ነኝ ለብዙ የኢትዮጵያ ህዝብ በጣም እንግዳ ነገር ይሆናል አዎ በተወዛዋዥነት እንግዲህ ይህን የጣለው ብሔራዊ ቲያትር ሳቸውን የጣለው ሰው ምናልባት በጣም ተወቃሽ መሆን አለበት በጣም አሁን ወደኋላ መለስ ብለ ስናስበው ማለት ተወዛዋዥ መሆን ነበ የታሪክ መተላለፈ የሚባል ነገር አለ እዛ ገብቶ ቢሆን ኖሮ በዚህኛው በኩል አናገኛቸው ነበር ማለት ነው ሀገሪቷ ምናልባት ይሄኛውን አቅጣጫ ይዛላትሄድ ትችል ነበረ ግን እንግዲህ እህል ውሃ ነገር ነው እዛ ወድቀዋል ተወዘዋል እንግዲህ ይሄ የሚነግር ደግሞ አንድ ነገር አለ ሰውየው በተወሰነ ደረጃም የኪነጥበብ ፍላጎት እንደነበራቸው ያሳያል እርግጥ የኢትዮጵያ መሪዎችን መለስብለስ ስትቃኝ አጼ ኃይለስላሴም በዚህ በጣም የሚታወቁ ናቸው እንደምታቀው ብሔራዊ ቲያትር ሁሉ ሲያሰሩ ለእሳቸው መቀመጫ ሁሉ ተሰርቷል ስቲል እስካሁን ሁሉ በቦታው አለ አሁን ድረስ አለ ሁለተኛ ማሰራት ብቻ አይደለም ሄደው ይመለከቱ ይመለከቱ ነበር ትልልቅ ቲያትሮችን የሙዚቃ ዝግጅቶችን የአዲስ አመት ዝግጅቶችን ሄደው ይመለከቱ ነበረ ኮሪ መንግስቱም እንደ ቀላል የሚታይ አይደለም በተለይ ህዝብ ለህዝብ የሚባለው ትልቁ ትልቁን የሙዚቃ ዝግጅት በመላው አለም ሄደው ኢትዮጵያኖች በተለይ በ ሰባት ለነበረው ድርቅ እርዳታ ለለገሱ አገራት ዜጎች ምስጋና ያቀረቡበትን ትልቅ ዝግጅት እንዲዘጋጅ በቀዳሚነት አቅጣጫ በመስጠትም በመከታተልም ሄደው ቁጭ ብለው በመመልከትም በመመልከትም በራሱ እንደውም አሁን ትላልቅ ዘፋኞች አሁን ተወዳጅ አሁን አንጋፋ የሆኑ በየወረዳው ኪነት የሚባለውም እኮ የተቋቋመው በዛም ዘመን ነው ብዙዎቹ የቀበሌ ኪኔቶች ኪነቶች በጣም አብቦ ነበር የዛን ጊዜ ኪነት ብቻ ሳይሆን ስፖርትም የቀበሌ እግር ኳስ ጨዋታዎች እግር ኳስ ው በጣም የዛን ጊዜ በጥሩ ሁኔታ ይካሄድ ነበር ከዛ የወጡት ናቸው አሁን ነ ከፍተኛ አስራ ስድስት ኪነት በጣም ታዋቂዎች ናቸው ነጸጋ ይሸቱ እነ ጸጋ ይሸቱን እነሱ ይጠቀሳሉ ነ ጸሀየ ዮሐንስም ጸሀየ ዮሐንስም ማንሳት የዛን ጊዜ በዛ ተነስተው ነው አሁን እዚህ የደረሱበት ደረጃ ላይ በእግር ኳሱ እኮና ሚሊዮን በጋሻውን ማየት ትችላለ ከወረዳ ነው ይወጡ ከወረዳ ነው ይወጡ ሙልጌታ ወለየስ ሙልጌታ ወለደየስ ከከፍተኛ አስራ ስድስት የተጫወቱ ናቸው ና የሰፈርና የቀበሌ ጨዋታ መኖሩ ራሰን ታሳድግ ድል ይፈጥርልልፈጥርልል በጣም የሚያሳዝነው ነገር ግን እነህ እግር ኳስ ተጫዋቾች በቀበሌ ደረጃ ሰፈራቸው ሲጫወቱበት የነበሩት ሜዳዎች አሁን የሉም እንዳለ የሉም ይህን ተደጋጋሚ እናነሰዋል አሁን ግንባታ ተገንብቶባቸዋል እነሱም ተመልሰው ቢመጡ እነኛ ሚዲያዎች ያገናቸውም ስፖርትና ሙዚቃ ከሰፈር ከቤት እና ከትምህርት ቤት ከትምህርት ቤት ነው ነው እየታነጸ ሊሄድ የሚችለው ና እነኝ ነገሮች መኖራቸው ጥሩ ነው ስለዚህ የመሪዎቹ ጉዳይ ስናነሳ ኮሪ መንግስቱ እንዳለው ህዝብ ለህዝብ ላይ ታይተዋል ከዛ ደግሞ የቴድሮስ ቲያትር ነው ቴድሮስ ቲያትር እንደውም በደንብ ያነሰዋል የሳቸውን የቴድሮስ ቲያትር ሊመለከቱ መጥተው አጼ ቴዎድሮስ ራሳቸውን ሲገሉ የነበረውን ነገር ጋር ሰው ለማቀስ በተዘጋጀበት ቅጽበት ውስጥ እሳቸው በጭብጨባ እንደዚህ ነው ነው ጀግንነት እሱ አለ እንግዲህ ከእሳቸው ቀጥሎ ደግሞ የመጡት ጠቅላይ ሚኒስትር መለስ ዜና ናቸው እሳቸውን በጽሁፍ የሚታሙ አይደሉም ቢያንስ ሁለት መጽሐፍ አላቸው ሁለት መጽሀፍ አላቸው አንደኛው ገነቲን አይላል በትግረኛ የተጻፈ ልቦለር ነው ተስፋ አላሸት ነው የሳቸው የብር ስም ተስፋ በሚል በሚል የብር ስም ገነቲናና አንደኛው ርእስ መንኳኳት ትግረኛ ነው ያለው እኔ አዲስ አበባ ዩኒቨርሲቲ ተማሪ እያለሁኝ በዚህ ላይ የመጀመሪያ ዲግሪ መመረቂያ የሰራ ልጅ ነበር በትግረኛ ነው አዎ በትግረኛ ነው ስታቸው ልብ ወለድ ሁለቱን ተንትኖ ከልብ ወለድ አላባያን አንጻር ምን ያህል ደረጃውን ያሟላ ነው የሆነ ነው እንግዲህ ይሄ ታሪክ የተጻፈው እንግዲህ እዛው ጫካ ውስጥ ነው ሁለቱም መጽሐፍ ሁለቱም መጽሐፍ የተጻፈው እግዲህ የታተሙ አዲስ አባ ላይ ነው አዲስ አበባ ነው አዲስ ወደ አዲስ አበባ ሳይመጡ ማለት ነው እዛ ትግል ላይ ሆነው ግን ትልቁ ነገር ይሄ በነገራችን ላይ ይሄንን መሰረት አድርጌ እኮ አንድ ጥያቄ ጠይቅያቸው ነበረ የዛን ጊዜ ከዚህ ከደሞዛቸው ጋር ሲይዞ ኦኬ ሁለት ሺ አንድ ላይ ጠየቀው ላይ ማለት እና እንዴት በዛ የጦርነት ጫካ ውስጥ ሆነው ማለት ነው ነው ስነ ጽሁፍ በጣም መረጋጋት ይፈልጋል ማንበብ ይፈልጋል ጥሞና ይፈልጋል እና የጥይት ድምጽ ባለበት እዛ ጫካ ውስጥ እዛ ዋሻ ውስጥ ተቀምጦ ልቦለር መጻፍ ይቻላል ወይ እንዴት ጻፍኩት የሚል ጥያቄ አንስቼ ነበርና ከእኔ ይልቅ ሁላችንም መጀመሪያ ምድድ ያሉት በእኔ በትግል ላይ ያለን ሁላችንም የየራሳችንን የባህል አስተዋጽኦ እናደርግ ነበር ግጥም የሚገጥመው ይገጥማል መዝፈን የሚችለው ይዘፍናል እና የዛ አካል አድርጎ መውሰድ ይቻላል ያን የጻፉትን ነገር ነገር ግን ከእኔ ይልቅ እድሉን ካገኛችሁ የታምራህ ላይ ኔን ግጥሞች ግጥሞች ይሁት ያአሁኑን ማለት አይደለም ደግሞ ሲ ጋዜጠኛ ሁሉ ሳቀ እንግዲህ የዛን ጊዜ ኦልሞስት ወጥተው ወጥተዋል አልወጡ ነው ጠቅላይ ሚኒስትር አይኔ ከእስር ቤት ወጥተው የሆነ ጥቂት ጊዜ ይመስለኛል የአሁኑን ማለት ያደለም ግን አሉ ማለት ያኔ የትግሉን ነው የትግሉን ጊዜ አሁንማ የተቃውሞ ጎራ ውስጥ አዎ ያንተ በጣም ቫይራል ነበረውም በየማበሬ ገጾውን በቲክቶክን ባለፈውም በምልሰት ነበር የደሞዛቸውን ጠየክ ጊዜ ከሱ ጋር ተያይዞ ነበር የተነሳው ገነቲናና መንኳኳት የማይሰለቸው በር ነው በአማርኛ ሲተረጉም መንኳኳት የማይሰለቸው በር በር ነው የሚለው አማርኛ ሲተረጉም አንደኛው መጽሐፋቸው ሁለቱም በትግረኛ ቋንቋ የተጻፉ ናቸው እና ልጁ ሙሉጌታ ተስፋ የሚባል ልጅ ነው ጥናቱን የሰራው ከሞላ ጎደል የስነ ጽሁፍ መመዘኛዎችን ያሟላ ጥራት ያለው አደለም ባይባልም ማለት እንደ ዋና አንተ ባይወሰድም ግን ታሪክ አለው ይዞ የሚያቆይ የትግል ታሪክ ነው የገጸ ባህሪያቶቹ አሉ በስነ የተቀረጹ ናቸው እና የተሟላ ነው ለማለት ይቻላል የሚል የጥናት ስራ የዛን ጊዜ አንብቤ ሁለት መጽሐፍ አላቸው እሳቸው አሁን ደግሞ ጠቅላይ ሚኒስትር አብይ አህመድም እሳቸውም ጸሀፊ መሆናቸው ይታወቃል ወደ ስልጣን ከመምጣታቸው በፊትም አንድ ሁለት መጽሀፍቶችን በብርስ ምሳቸውበርስም ጽፈዋል አዎ እንደዚሁ ጽፈዋል እና እንግዲህ ኮሮኔ መንግስቱ እሳቸው መጽሐፍ እንግዲህ አሁን እየተመረቀ ያለው ይታገሱ ጌትነት እዛው ሀራሬ ድረስ ሄዶ በድምጽ ቀርቷቸው ከዛ በተረካ መልክ ያቀረቡ ነው ነው እና ይሄ በጣም ትልቅ ነገር ነው አዳዲስ ታሪኮች ይኖሩታል በተለይ ታሪክ ለሚጽፉ ሰዎች ክሮስቼክ ለማድረግ ትልቅ ድል ይፈጥራል አሁንም ቢሆን ጊዜ ያላቸው ኮሮኔ መንግስቱ አንዳንድ የተዳፈኑ ጉዳዮችን በራሳቸው ጽፈው በይፋ ግን ታሜ እንዲሁ ለምን ላይ ብዙ ፕሬዚዳንቶች ከሀገር ወጥቷል ምናምን እንደዚህ በሳቸው ሰላሳ ምናምን አመት ያስቆጠረ ይኖረ ውጭበስደት ብዙ የአገር መሪዎች እኮ ሞተዋል እኮ እነ ኢዳሚን ዳዳ ኢዳሚንዳዳንዳ ምናም ስትመለከት በስደት ከአገር ከወጡ በኋላ ውጭ ሀገር ነው ሙቡቱ ሴሴሴኮ ከሀገራቸው ቆይተው ሞሮኮ ውስጥ ነው መሞታቸው የተሰማው የአፍሪካ መሪ ከስንት አንድ ነው በሀገሩን አፈር የሚቀምሰው ቀምሶ ተካብሮ ሄደው እና በሀገርህ ተከብረህ ለመቀበር እንግዲህ መልካም ስራ መልካም ስራ መስራት ነው ግን ከዚህ ከድራ ሲታገሱ ጋር ሰሙኑ እንትን የሚሉ ነገር አለ የተቀነጫጨቡ ትረካዎች የተሰሩበት ነው የሚባል ነገር ትልቅ አሁን ይሄ ደግሞ እንደ መወገዝ ካለበት ነገር አንዱ አሁን እንግዲህ ልጁ ብዙ ወጪ አውጥቷል ከዚህ ተነስቶ ሀራሪ ሄዷል እሳቸውን ማግኘት ራሱን የቻለ ነገር ነው እንደምናውቀው እንግዲህ ብዙ ሰዎች አሉበት እዚህ ውስጥ እሳቸውና እሱን ለማገናኘት በተደረገው ጥረት ማለት ነው ይሄን ሁሉ ነገር አድርጎ ከመጣ በኋላ አሁን በዚህ በየቲክቶኩ እና በየ ዩቲዩብ ላይ ከመጽሐፉ ላይ እየቀነጨቡ ትረካውን የማቅረብ ነገር አለ እና ይሄ መጽሐፍ ሽያጩን በከፍተኛ ደረጃ ይጎደዋልይጎደዋል እና የተደከመበት ነገር ነው ሁለተኛ አንደኛ ራሱ ሙሉ መጽሐፉን ማቅረብ አይችሉም እየቀነጫጨቡ ነው የሚያቀርቡት እና የተዛባ ነገር የመሆን እድል አለው እና ከኮፒራይት አንጻር በጣም ነውር የሆነ ስራ ነው የሚሰሩት ና መጽሐፉን ሰዎች እንዲገዙትና ቤታቸው እንዲያስቀምጡት ለታሪክ ሪፈረንስ እንዲሆን ለልጅ አዎ ይህ እንደ ሪፈረንስ እንዳልከው ሪፈረንስ የሚሆን ነው ከዙ ብዙ ነገር አይተ መጽሐፍም ብዙ ነገርም ለታሪክ ደግሞ ለመሰነድም ይጠቅማል እንደዚህ ከፊልም ከኢትዮጵያ ፊልምም የተለመደ ነው በሁለተኛው ቀን ከመረቀው በኋላ በካሜራ እየተወሰደ ብዙ የተለፋበት ብዙ ውጪ የወጣበትን ነገር ማውጣት የተለመደ ነው ይህ ተገቢ አደለም አሁን በእኛ ሀገር የንባብና የሽያጭ በመጻፍ በጣም ሽቆለቆለ ነው ይበልጥ ደግሞ በእንደዚህ አይነት ታሪኩ ሙሉ ሳይሆን ደግሞ እንደዚህ ሲወጣ ደግሞ እጅግ ይጎዳል ጥሩ አደለም ይሄ እንግዲህ ከዚህ ትንሽ የዩቲብ ሳንቲም የሚያገኙ ሰዎች ይኖራሉ ነገር ግን እሱን መሰረት በማድረግ አሁን ህብረተሰቡንም ማስተማር የሚያስፈልገው እንደዚህ አይነት ቅንጭብ ታሪኮችን ከየመጽሐፉ ላይ የኮፒራይት ህግን ሳያከብሩ ደራሲዎችን ሳያስፈቅዱ የሚሰሩ ሰዎችን ዩቲዩብ መከታተል አይገባም እና ይህንን ስትመለከት ቁጥሩን በጣም በርካታ ሰው መመልከቱን ትመለከታለ እና እንደዚህ ሰው እያየ የሚያበረታታቸው ከሆነና ገንዘብ የሚያገኙ ከሆነ ከዚህ በኋላ ጸሐፊዎች ደራሲያን ምንም ነገር ሊሰሩ አይችሉም እና የተጨበጠ ነገር በጽሁፍ በሰነድ የተረጋገጠ ነገር የሚያቀርብልን ደራሲ ከዚህ በኋላ የመኖር ድሩ ጠባብ ነውጠባብ ነው ለእነሱም ሲባል እንደገና ለትውልድ መተላለፍ አለበት በጽሁፍ የሚቀርብ ነገር ደግሞ የታሪክ መዘክርም ነው ለወደፊቱ ለጥናትና ምርምርም መሰረት የሚያደረግ ነገር ነው እና ይህንን ማድረግ ያስፈልጋል ስለዚህ እየቀነጨው የሚያቀርቡ ሰዎችን ማበረታታት አያስፈልግም እንደውም መኮነን ተገቢ ነው ምክንያቱም ሙሉን መጽሐፍ አስፈላጊ ከሆነ በደራሲው ፍቃድ ተነጋግሮ ተደራድሮ ገንዘብ ከፍሎ እሱ መተረክ ይቻላል እሱ ደግሞ የሚሆነው በበቂ ሁኔታ የታተመው መጽሐፍ ከተሰራጨ በኋላ ምናልባት መጽሐፉን በቅርብ ሊያገኙ የማይችሉ ውጭ ሀገር የሚኖሩ ሰዎች ካሉ ከተለያዩ መጽሐፍቶችን እንደዛ ተነጋግሮ ገንዘብ ከፍሎ መተረክ ይቻላል እንጂ አንዳንዶቹ ዝም ብሎ ተነስተው ሙሉ መጽሐፉን ሁሉ የሚተርኩ ሰዎች በጣም ነውር ነው በጣም ደራሲዎቹን በጣም ነው የሚጎዳው በተለይ በዚህ ጊዜ የህትመት ዋጋ እንግዲህ ምን ያህል እየጨመረ እንደሆነ ይታወቃል እንደገና በእንቅርት ላይ ጆሮ ድግፍ የሚባለው አሁን ቫት ላይ ላይ ደግሞ አስራ አምስት ከመቶ መጽሐፉ ላይ እንዲ ስለዚህ እያንዳንዱ ሰው አንድ መጽሐፍ ሲገዛ አስራ አምስት ከመቶ ላይ ላይ ያለ ላይ አዎ እና እሱም መቀየር ይኖርበታል እንግዲህ ድምፅ ማሰማት በየጊዜው በጣም አስፈላጊ ነው ከዚህ ከመጽሐፍ ህትመት የሚገኝ የሚሰበሰብባት ለመንግስት ምን ያህል እንደሚጠቅመው ግልጽ አይደለም በጣም አነስተኛ ከመሆኑ የተነስተኛም ነው እና የሰውንም የመግዛት አቅም በጣም እየጎዳው ነው አሁን እንደምንመለከተው የመጽሐፍ ዋጋ በቃ አምስት መቶ ብር ገብቷል አዎ እንግዲህ አትራፊ አትራፊ ይህን መጽሐፍ እየፈለገ ደግሞ አምስት መቶ ብር ደግሞ አፎርድ መክፈልም አይችል ደግሞ አለ አይችልም ግን እዛ ጋ ኢንቫት ተነስቶ ትንሽ ቀነስ ደግሞ ቢል ብዙ ሰው የመግዛትና የማንበቡ በጣም እየዳበር ይሄዳል እሱ ሁለት ጠቀሜታ አለው አንደኛ ዋጋው ይቀንሳል ዋጋው መቀነሱ ደግሞ ምን እድል ይፈጥራል ዋጋ ስትቀንስ ብዙ ሰው የመግዛት እድል ብዙ ሰው ይገዛል ደግሞ ተብሎ ሲታሰብ ብዙ ይታተማል ብዙ ይታተማል ብዙ ሰው ጋር ደግሞ ይደርሳል በህት መስራ ላይ ደግሞ ትንሽ ስታሳትብ ዋጋው ውድ ነው ብዙ ስታሳትብ ደግሞ ዋጋው ያንሳል ይቀንሳል ስለዚህ ብዙ ሰዎች ጋር እንዲደርስ ለማድረግ ከተለይ ከዚህ ከታክስ ጋር የተያያዘው ነገር ራሱ ቀረጥ ራሱ ታክስ በመጽሐፍ ላይ ይመጣሉ ይሄ ከቫቱል ውጪ ማለት ነው ፕሮፊት ታክስ ሁሉ አሁን እንደ ማንኛውም እቃ ወይም ነጋዴዎች ይህን መጽሐፍ የሚያከፋፍሉ መደብሮች ይከፍላሉ እና እውቀትን በማሰራጨት ሂደት ውስጥ የሚገኝ ትርፍ ምንድን ነው ነው አሁ እንደውም ለእንደዚህ አይነት ለመጽሐፍ ለተለያዩ መጽሄቶች ለተለያየ ነገር ይበልጥ ደግሞ ለዛን ማጎልበት እንዲመጡ ማድረግና መደጎም ነው እንደውም በደንቤ ለማህበረሰብ እንደ አገርም በጣም ትልቅ ጠቅሜታ ስላለው መጽሐፎች በዚህ መልኩም ቢሆኑ እንላለን ሌሎች ቦታ እንግዲህ ሌላ ሀገር ላይ እውቀት መተላለፊያ መንገዱ አንዱ ይሄ በመሆኑ መጽሐፍ ነው መጽሐፍትን በነጻ የሚያቀርቡት እና መጽሐፎችን በስፋት ሰው ጋር እንዲገባ ማድረግ ይገባል ከዛ ያነበቡ ሰዎች ደግሞ ሌላ ፈጠራ ስራ ይሰራሉ በዚህ በመጽሐፍ ሽያጭ ውስጥ የምታጣውን ታክስ በሌላ በሌላ ነገር ልጆቹ ምክንያቱም እውቀቱን ስለሚያገኙ አዳዲስ ፈጠራዎችን የመስራት እድል ይኖራቸዋል ይህን ማሰብ ያስፈልጋል ስለዚህ የይታገሱ ጌትነት መጽሐፍ የኮሎኔ መንግስቱ ሀይለማርያም የስደተኛው መሪ ትረካዎች በዚህ ሰት እየተመረቀ ነው መጽሐፉ እኛም አፈላልገን እንግዲህ እናገኘውእናገኛለን ቅድም እንዳነሳናቸው አይነት ታሪኮች ይኖሩታል ይኖሩታል ስለዚህ ለለዛ ና ቁም ነገርም እኛም ቀንጨብ ቀንጨብ እያረግን ከዛ ደግሞ እነሱ ገዝተው ያነቡታል እየተዋሱ አሰብ አዋሀድ ኮሬ መንግስቱ ተወዛዋዥ ሆኖ ቢሆን በጣም እኮ ነው መድረክ ላይ በጣም ነው የሚገርበጣም ኢንተረስቲንግ ነው ነገር ነው አድማጮች አሳብ አስተያየታቸዋቸውን ሊነግሩን ይችላሉ በዜሮ ዘጠኝ አርባ ሊልኩልን ይችላል እንደዚሁም በኤስኤምኤስ ቁጥር ሰባ አምስት አርባ አምስት ሰባ አምስት አርባ አምስት ላይ ይጻፉልን እንዲሁም በአዶ ኤፍኤምኤን ሬዲዮ ቴሌቪዥን በሚለው ገጻችን በቀጥታ በመለው አለ የምትገኙ ኢትዮጵያኖች እንግዲህ ለዛ እናቁም ነገርና የአዱን ሬዲዮ የምታዳምጡ አዱ ላይ ናችሁ ለዛና እናቁም ነገር ላይ ናችሁ እስከ ስምንት ሰዓት ድረስ አብራችሁኑኑ እንላለን አብራችሁ እንላለን የዚህ ሰዓት የፕሮግራሙ ስፖንሰሮች ዳሽን ባንክ ሁልጊዜ አንድ እርምጃ ቀዳሚ ነው ዳሽን ባንክ እንግዲህ ከወዳጅ ዘመን ከውጭ ሀገር የሚላክላችሁ አመት ባለው ወቅቱ የውጭ ምንዛሪ ተመን በተሻለ ዋጋ ከእኛ ጋር መታችሁ መንዝሩ ነው የሚሉት ዛሬ እንግዲህ የዳሽን ባንክ ይፋ ያደረገው የውጭ ምንዛሪ ሂሳብ አንድ መቶ የአንድ የአሜሪካ ዶላር የመመንዘሪያ ዋጋ አንድ መቶ አስራ ሁለት ብር ከ39 ሳንቲም ነው የዛሬው እና እዚህ ላይ 16 ከመቶ ቦነስ እንዳለው ዳሽን ባንክ ይፋ አድርጓል ስለዚህ የተሻለ የውጭ ምንዛሪ እስከ መስከረም 26 ድረስ ይከናወናል ከወዳጅ ዘመዶ የሚላክላችሁን ገንዘብ በአቅራቢያው ከሚገኙ የዳሽን ባንክ ቅርንጫፎች ጎራ በማለት መቀበል ትችላላችሁ ማለት ነው ከዚህ በተጨማሪ ኪሶን ሳይዳብሱ በሸሪያ ህግ የተፈቀዱ ምርትና አገልግሎቶችን እንደ ልቦ እንዲሸምቱ ዳሸን ባንክ ይጋብዛል ከወለር ነጻ ዱቤ አለ ሲጠቀሙ ተረጋግተው እስከ 12 ወር ድረስ የሚከፍሉበት መንገድ ተመቻችቶሎታል ነው የሚለው ዳሸን ባንክ ዳሸን ባንክ ሁልጊዜ አንድ እርምጃ ቀዳ ሌላ ፕሮግራማችን ስፖንሰር ኢትዮ ቴሌኮም ነው ኢትዮ ቴሌኮም እንግዲህ ሽልማቶችን የ130ኛ ዓመት በማስመልከት ኢትዮ ሰላሳ የተሰኘ ልዩ ልዩ ሽልማቶችን የሚያስገኝ አጓጊ አጓጊ ሽልማት ወይ ስድስት አውቶሞቢል ስድስት አውቶሞቢል የኤሌትሪክ ነው ለዚያውም አያስቡም ለነዳጅ ኤሌክትሪክም ብቻ በነገራችን ላይ የነዳጅ ሰልፍ አልቻል ነው ነዳጅ ቤንዚል በጣም የለም ብዙ ቦታ ላይ እና በሰልፍ ነው በአራቱም አቅጣጫም እንደውም በጣም ብዙ ሰልፎች ይታ ሰልፎች ናቸው እና ነዳጅ ለመቅዳት ግማሽ እና አንድ ቀን ማጥፋት አስቸጋሪ ነው ስራ ላይ ስትሆን ደግሞ በቃ ከግማሽ ቀን በኋላ ደግሞ ታስቸጋ በጣም አስቸጋሪ ነው የሚሆነው እና የኤሌክትሪክ መኪናዎች ናቸው እንግዲህ የተዘጋጁት ስድስት የኤሌክትሪክ መኪናዎች አሉ ከዚህ በተጨማሪ ባጃጆች አሉ ከመቶ ስልሳ በላይ ደግሞ ዘመናዊ ስማርት ስልኮች በጣም በሽበሽ ነው እንግዲህ ፓኬጆች ሁሉ አሉ እንግዲህ ይህንን እድል ተጠቃሚ ለመሆን የሚፈልጉ ሰዎች እንግዲህ በቴሌ ብር አማካኝነት የተለያዩ ግብይቶችን መፈጸም ፓኬጆችን መግዛት እና ለሰዎችን ማስተላለፍ ልዩ ልዩ የመንግስታዊ ክፍያዎች አሉ በቴሌ ብር አማካኝነት የሚከፈሉ እነሱን እነሱን ማድረግ በጣም ለእድሉ ተጠቃሚ ያረጋል ስለዚህ የኢትዮ ቴሌኮም የመቶ ሰላሳኛ አመት ምክንያት በማድረግ የተዘጋጀውን እድል ጨዋታ እንደተጫወቱ ይጋብዛል ማለት ነው ከዚህ በተጨማሪ እንግዲህ የቨርችዋል ቪዛ ካርድንም እንደዚሁ አቅርቧል ከ19 አገራት በላይ የቪዛ ካርድ ተጠቃሚ እንደሆኑ ይታወቃል ስለዚህ ከውጭ ሀገር የሚላክላችሁን ገንዘብ 24 ሰዓት በባልሞላ ጊዜ ውስጥ በእጅ ስልኮ መቀበል የሚችሉበትን ሁኔታ አመቻችተዋል በእለቱ የምንዛሪ ዋጋ አስልተን በቴሌብር ውስጥ ገቢ እናደረጋለን ነው የሚለው ኢትዮ ቴሌኮም ስለዚህ ይህን እንድትጠቀሙ ይጋብዛል ሌላኛው አያት ሪል ስቴት ነው ብሎች ነጋቸውን በያት ገንብተዋል ይላሉ አዲሱን አመት የብሩ ዘመን ይሁንሉ ብሎ ይመኛ ለያድር አያት ሪል ስቴት ፈርቀዳጅ የሆነው አያት ሪል አፓርትመንቶችን ገንብቷል ከ 4 ሺ ብር ቅድመ ክፍያ ጀምሮ በተመጣጣኝ ዋጋ እንግዲህ አዘጋጅቷል ከባለ አንድ መኝታ እስከ አንድ እስከ ባለ አራት መኝታ ለሽያጭ አቅርቧል ጥራቱንና ዘመናዊነቱን የጠበቀው አያት ሪል ስቴት እንግዲህ ከእኛ ጋር ይስሩ ይላቸዋል በስልክ ቁጥሮቻችን ለበለጠ መረጃ በ0916966 እንዲሁም በ0972 ይደውሉ መልካም አዲስ አመት አያት ዞሮ መግቢያ ይላቸዋል መልእክቱን ሰምተ እንመለሳለን እንኳን አደረሳቸው በአዲስ ዓመት በአዲስ ተስፋ ሀገሩን የናፈቀው የወንዝ ከወደ ባህር ሲሰባሰብ እኛም ምሰሶ ተክለን ምሰሶ ሆነን ልናገለግሎ ቀርበናል ፒላር ሪል ስቴት ማርኬቲንግ በሪል ስቴት ማርኬቲንግ እና ሰፊ ሙያዊ ክህሎትና እውቀት ተላብሰን ልናገለግለው ተዘጋጅተናል ሲ በአያት የመኖሪያ መንደር ወይም በሳር ቤት አሊያም በመሐል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ እንደዚሁም በግንባታ ላይ ያሉ የመኖሪያ አፓርታማዎችንና የንግድ ስቆችን እንደ ፍላጎቶ በተመጣጣኝ ዋጋ መጥተናል በሲኤምሲ አያት የመኖሪያ መንደር በመሪ በባቡር ጣቢያ ግንባታቸው በመጠናቀቅ ላይና በግንባታ ላይ ያሉ የአዲስ ዓመት 5 በመ ቅናሽ የተደረገባቸው በካሬ ከ79 ሺብር ጀምሮ ከ 6 እስከ 150 ካሬ የሚደርሱ በ8 ፐርሰንት ቅድሚያ ክፍያ ጀምሮ በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ እየተጠናቀቁ ከ155 እስከ 217 ካሬ የባለቤትነት ማረጋገጫ የተናጠል ካርታ ያላቸው በ50 በመቶ ቅድመ ክፍያ ጀምሮ በሳር ቤት ከካናዳ ኤምባሲ አጠገብ 80 በመቶ ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ አድራሻችን ሲኤምሲ ሚካኤል ቤተክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ላይ እንገኛለን ስልክ 0947 0222 መልሰናል አድማጮቻችን በሁለተኛው ራፍ እንግዲህ የተለያየ ጉዳዮች የምናነሳበት ነው ከመጀመሪያ ራፋችን ላይ እንግዲህ ስንጥቃቅሰው ነበር ከነበረም ፕሮግራሞች ባለፈውም ሳምን በለዛና ቁም ነገር ሲነሳ ነበር እጅግ አጓጊ በመጽሐፉ እንግዲህ ግማሽ ምት አመት ያሳለፈ ነው እንግዲህ እኛም ወላጆች ከእኛም ታላላቆች እኛም ድረስ ደርሶ በነ ፍቅር እስከ ማቃብርን የማንበብ እንደገና ደግሞ በታላቁ አርቲስት በወጋየው ንጋቱ ደግሞ 975 ተተርኮ እስከዚሁ ዘመን እንግዲህ የቆየ እጅግ እንግዲህ እሳቸው እንደሚሉት እኔ ጻፍኩት እሱ ነፍስ ዘራበት የሚሉት እጅግ እጅግ የሚገርም ነው ከዛ ደግሞ በተወዳጁ ድምጻይ በቴዲ አፍሮ ትንሽ ተቃይንቱ አልባ ምስደቃ ሙዚቃ አሁን ደግሞ በዚህ ዘመን ደግሞ ሰውሞን ይስማው በጣም እጅግ እጅግ ገራሚ ዳይሬክተር እንግዲህ እየተሰራ ያለው የፍቅር እስከ መቃብር እንግዲህ ፊልምት ወይም ተከታታይ ድራማ ማለት እንችላለን ና ከአንድ እስከ አራት ክፍል አይተን እጅግ የጓጓንለት ነገር ደግሞ ዘግተናል ኢቲቪም ብንጠብቅ የኢቲቪ ዩቱብንም ብንዳስስ ሰዎች የለም ብለዋል ምንድን የተፈጠረው እንግዲህ ሰሞኑን እንግዲህ ትልቅ መነጋገሪያ ከነበሩ ጉዳዮች መካከል የፍቅር እስከ መቃብር መጽሐፍ ወደ ፊልም ተቀይሮ ተከታታይ ድራማ ሆኖ በቴሌቪዥን መታየት ጀምሮ ነበረ እሱ የፍርድ ቤት እግድ ስለ መውጣቱ ይፋ ሆኗል እና የፍርድ ቤቱ ሂደቱ ምን ይመስላል የሚለውን ከስረ በስረቱ ለማጣራት እንግዲህ የእኛም ጥረት ስናረግ ቆይተናል እንግዲህ ምንድን ነው መነሻው ይሄ ፍቅር እስከ መቃብር መጽሐፍ የዛሬ ሁለት ዓመት ነው ኢቲቪ እጅ የገባው ቲቪ እጅ ወደ ፊልም የመቀየር ሀሳቡን ወደ ኢትዮጵያ ቴሌቪዥን የመጣው ከዋልታ ኢንፎርሜሽን ማዕከል ነው ከዋልታ ነው ወደ ዋልታ ደግሞ ከየታ መጣው ከተባለ ከሜጋ ነው የሆነው እና እዚህ ፊት ለፊታችን ላይ የምንመለከተው የደራሲ አዲስ አለማየው የሜጋ ኢንተርፕራይዝ በወቅቱ አቶ አሰፋ ማሞ ነበሩ ሜጋ ስራ አስኪያጅ ያደረጉት ውል አለ የዛሬ 19 ግንቦት ውሉ የሚያሳየው ግንቦት 6 199 ዓ ምት ነው ስለዚህ ወደ 27 ዓመት ይመልሰዋል እና በውላቸው ላይ ምንድን ነው ሜጋ ይህንን የእሳቸውን ፍቅር እስከ መቃብር መጽሐፍ ወደ ተከታታይ ፊልም ሊቀይር ፊልም ነው የሚለው ፊልምና የቴሌቪዥን ድራማ አንድ ናቸው አደለም የሚለው ይመስጠበቀ ተመሳሳይ ናቸው ወደዛ ሊቀይር የመጽሐፉን ይዘት እንዳይቀንስ ማለት ለፊት መሰረት ነው እንጂ የሚሆነው ሌላ አዲስ ታሪክ መፍጠር እንደማይችል ይህን ተስማምተዋል ለዚሁም ደግሞ ደራሲው መጽሐፉን ለቲያትርም ሆነ ለፊልም ለቪዲዮ ካሴት ለሲዲ ለኢንተርኔት ወዘተ የማስማማት ሙሉ መብቱን ለኢንተርፕራይዙ አስተላልፏል ይሄ ምን ማለት ነው ከእሳቸው ከወሰደ በኋላ ሜጋ ይህን መጽሐፍ ፊልም ሊያደረገው ይችላል ቪዲዮ ሊያደርገ ይችላል በካሴት ሊያወጣው ይችላል በሲዲ ሊያወጣው ይችላል በኢንተርኔት አማካኝ ሊያሰራጩ ይችላል ሞሎ የሜጋ ነበር ማለት የሜጋ መብት ነው ይሄ ይህን እንግዲህ ራሳቸው አዲስ አለማየው በህይወት እያሉ የፈቀዱት ነገር ነው ውሉ እንደሚያሳየው ከሆነ ውሉ ከተፈረመበት ጊዜ ጀምሮ ደግሞ ደራሲው ለሶስተኛ ወገን መጽሐፉን በዚህ ውል በተጠቀሱት የሚስማማ የመፍቀር መብት የላቸውም ይላል እሳቸው አንድ ጊዜ ሰጥተዋል ለሜጋ ሜጋ ሰጥተዋል ከዛ በኋላ ፊልም ስራ ላይ ብሎ ሌላ መስጠት አይችሉም እሳቸው ለሌላ ሰው መስጠት አይችሉም በኢንተርኔት አስተላልፈው በዩቲዩብ አስተላልፈው ማለት እሳቸው አይችሉም በዚህ መብት መሰረት ማለት ነው መጽሐፉ እንዳለ የማሳተም የማባዛት መብት ግን የደራሲው ነው የደራሲው አለ እሳቸው ግን መጽሐፉን እያሳተሙ ይቀጥላሉ ይቀጥላሉ ነገር ግን ሜጋ ምን ያደረጋል መጽሐፉን ወደ ተለያዩ ነገሮች የመቀየር መብት ለሜጋ ነው ለሜጋ ተሰጥቷል ማለት ነው እንግዲህ በሁላቸው ላይ ይሄ ክሊርሊ የተቀመጠ ነገር ነው ደራሲው የፈቀደውን የቋንቋ ትርጉም መጽሐፉ አሁን ባለበትና ደራሲው ባስቀመጠ ሁኔታ ምንም ለውጥ ሳይደረግበት የመስጠት መብቱ የደራሲ ይሄ ተስማምተዋል ለዚህ አገልግሎት ሜጋ ለአዲስ አለማየው አንድ መቶ ሽብር እንደሚከፍል በውሉ ላይ ተቀምጧል ይህም አንድ መቶ ይላል በአንቀጽ አስር ላይ በግልጽ የተቀመጠው ኢንተርፕራይዙ የተሰጠውን መብት ከደራሲው ለመግዛት ለደራሲው ብር አንድ መቶ ሺህ ብር ይከፍላል የገንዘቡ ክፍያ ይሁል እንደ ተፈረመ ወዲያውኑ ሙሉ ለሙሉ እነ ቃላቶች ቀላል አይደሉ ቋንቋ ቀላል እንደ ተፈረመ ወዲያውኑ ሙሉ ለሙሉ ለደራሲው ይከፍላል ይላል ተከፍሏል ተከፍሏል ማለት ነው ስለዚህ አዲስ አለማየው ፍቅር እስከ መቃብር መጽሐፍ በቪዲዮ በተለያዩ በሲዲ በኢንተርኔት አማካኝነት እንዲተላለፍ መብታቸውን ለሜጋ አስተላልፈዋል ማለት ነው ከዛ በኋላ ሜጋ ይህንን ፊልም ይህንን ድራማ መጽሐፍ ከነበረ በኋላ ሳይሰራው ቆየ ለረጅም ጊዜ ግን ምን መብት አለው ሜጋ በዚህ በአንቀጹ ላይ ሌላ ሶስተኛ ወገን አሳልፎ መስራት ባይችል ሌላ አሳልፎ የመስጠት መብት ተሰጥቶታል አዎ በዚሁ መሰረት እንግዲህ በአንቀጹ ላይ በግልጽ እንደተቀመጠው እንደሚታየው ኢንተርፕራይዙ በዚሁ የተሰጠውን ኮፒራይት ባለቤትነት ከገዛ በኋላ በተለያዩ ምክንያቶች ወይም እክሎች ስራዎቹን መስራት ሳይችል ቢቀር በባለቤትነት የያዘውን ኮፒራይት መብት ለሌላ አካል መሸጥ ወይም ማስተላለፍ ይችላል ይህ አንቀጽ ዘጠኝ ላይ ክሊል የተቀመጠ እንደሚያሳየው ማለት ነው ስለዚህ በዚሁ አንቀጽ መሰረት ሜጋ እንግዲህ ለረጅም ጊዜ ሳይጠቀምበት የቀረውን ነገር ሜጋ ያው ከለውጡ በኋላ ፈርሷል ፈርሷል በኋላ እስከ አስር ድረስ አልሰራበትም ነበረ የሜጋን መብቶች እንዳለ ማጠቅልሎ ይወስደዋል ንብረቶቹንም ተንቀሳቃሽና የማይንቀሳቀሱ ንብረቶችን ሁሉ ዋልታ ኢንፎርሜሽን ዋልታ ኢንፎርሜሽን ማዕከል ስለዚህ በተዘዋዋሪ ምን ማለት ነው ደራሲ ሀዲስ አለማየውና ሜጋ ያደረጉት ውል? በተዘዋዋሪ ምን ሆኗል ማለት ነው ደራሲ አዲስ አለማየውና ማን ዋልታ ዋልታ ማለት ስለዚህ ውሉ በሁለቱ መካከል በሁለቱ መካከል እንደሆነ ነው የሚቆጠረው ማለት ነው ስለዚህ አሁን ክርክሩ ከዛ በኋላ እንዴት ወደ ቪ ወደ ይነሳል ሁለቱም እንግዲህ ሆነ የሚለውን ነገር እንግዲህ ካፍታ ቆይታ አዎ ቆይታ በኋላ እንኳን ደስ ፍሊንትስቶን በአዲሱ ዓመት ሊሸልመው ነው አንጋፋ ፍሊንትስቶን ሆምስ ከአምሌ 1 2015 ጀምሮ አክሲዮኖቹን ለህዝብ ክፍት ማድረጉ ይታወቃል እንደዚሁም ለደንበኞች አሰራሩን በዲጂታል ለማዘመን ከጠሩ 2016 ጀምሮ የድርጅቱን መተግበሪያ አፕ ሎንች አድርጓል እርሶም በዚህ መተግበሪያ ላይ ሲመዘገቡ የተለያዩ ሽልማቶች ያገኛሉ የፍሊንትስቶን አፕን ሲጭኑ ከቤት እድሳት ጀምሮ የአንድ ዓመት የጂም ፓኬጅ የሆቴል ሪዘርቬሽን ከነሙሉ የጉዞ ትኬትና ሙሉ ጋር እንደዚሁም የተለያዩ ስማርት ስልኮችን የማሸነፍ እድላለች ፕሌይ ስቶር ወይም አፕ ስቶር ላይ ገብተው አፕሊኬሽኑን የጫኑ ክሬት አካውንት በማለት ይመዝገቡ ይህን ካደረጉ ሽልማት ጣ ውስጥ ገቡ ማለት ነው በተጨማሪም ይህንን አፕ በመጠቀም የፍሊንት ስቶን አክሲዮንን ካሉበት ሆነ ይግዙ የዚህ ስመጥር ድርጅት ባለቤት ይሁኑ ውሱም ጥናቶች ብቻ ለቀረው የዚህ እድል ተጠቃሚ ለመሆን ስልኮ በጆ ነው መልካም ድል ፍሊንትስቶን ሆምስ ያንተ ያንቺ እየናንተ ለበለጠ መረጃ በስልክ ቁጥሮች 0943999111 ወይም 0116355757 ይደውሉ ለውትሩ እስከ ሞት በመሆኑ የምናውቀው የሰብለና የበዛብ ፍቅር በሀገራችን ቴሌቪዥን ላይ ምነው ሳይጀመር አረፈ

እንግዲህ ግንቦ 6995 ዓ ምት በሜጋና በአዲስ አለማየ መካከል የተደረገው ውል እንደሚያሳየን ከሆነ እሳቸው መጽሐፉ ወደ ፊልም እንዲቀየር ለሜጋ መብት ሰጥተዋል እዛ የሰጡት መብት ላይ ሜጋ ምን መብት አለው በትያትር ሊሰራው ይችላል በሰማይ ልበል ሜጋ የለም ሜጋ የለም በወቅቱም እንግዲህ ከአዲስ አለማየው ጋር እዚህ ፊርማው ላይ እንደምንመለከተው አቶ አሰፋ ማሞ ናቸው የተፈራረሙት ድርጅቱ የለም ድርጅቱ ደማ እና ሜጋ ምን መብት አለው ይሄንን ከሳቸው ሲወስድ በቲያትር ሊሰራ ይችላል በፊልም ሊሰራ ይችላል በቪዲዮ ሊያወጣ ይችላል በካሴት ሊያወጣው ይችላል በሲዲ ያወጣዋል በኢንተርኔት ሊለቀ ይችላል በአጠቃላይ ኦዲዮ ቪዲዮግራፊእንዳለ ፈቶች እሱን መብት ሰጥተውታል እስታ እንደ ነገሮችን

መሰረት ውሉ ከተፈረመበት ጊዜ ጀምሮ ሜጋ ይሄን የመስራት መብት አለው በተለያየ መገን እሳቸው ለሶስተኛ ወገን ማሳለፍ አይችሉም መጽሐፉን እንዳለ የማሳተም መብት ግን የሳቸው ነው ከዛው ጀምሮ ሪፕሪንት ማድረግ የሳቸው መብታቸው ነው ይህንን ሜጋ በተለያየ ምክንያት ሳይሰራው ቢቀር ባይችል ይህንን መጽሐፍ ወደ ፊልም ቅድመ ወደ ጥቀስ ነው ነገር መስራት ባይችል አልቻለም ለሶስተኛ ወገን የማስተላለፍ መብቱ በአንቀት ዘጠኝ ላይ ንብረትነቱ የሜጋ አሁን ጥያቄ የሜጋ ወራሾች መጣ ሲሰጥ ሜጋ ምን የሚለውን በአንቀጽ አስር ላይ በግልጽ እንደተቀመጠው ኢንተርፕራይዙ የተሰጠውን የኮፒራይት መብት ከደራሲው ለመግዛት ለደራሲው ብር አንድ መቶ ሺ ብር በ በተመለከተ ይህ ውል እንደተፈረ ወዲያ ሙሉ ለሙሉ ይከፍላቸዋል ይላል ተከፍሏል ስለዚህ ይሄ ግንቦት ስድስት ቀን ዘጠኝ ዘጠና አሁን ለሶስተኛ ወገን እንግዲህ እስከ አስራ ለውጡ እስከመጣበት ጊዜ ሁለት ድረስ ሜጋ ነበረ በህይወት መገሜጋ ህይወት ነበረ ስለዚህ ልክ እዛን ጊዜ ሲከስም ያንን መብት ማ ዋልታ ይገዘዋል ዋልታ ማለት ሳይሆን እንዳለ ይተላልፋል ንብረቶቹ የሜጋ ንብረቶች ዋልታ እንግዲህ ውስጥ ያለውን እኔ ዋልታ ገባ ይገባል ዋልታ ለመስራት ጥረት ያደርጋል ዶክመንተሪ የሚሰራ ድርጅት ስለነበረ እሱም በተለያየ ምክንያት ሳይሰራ ይቀይና የዛሬ ሶስት ዓመት መብቱን ለኢቲቪ ያስተላልፋል አሁን ቤዚካል ይ ችሎት አይደለም አ ከመሰላቸው የህግ ሰዎች ጉዳይ እንዳያደርጉብን የኢትዮጵያ ቴሌቪዥን ማን ያልከኝ ከዋ ዋልታ ደግሞ በህግና በአግባቡ በቅጡ ከሜጋ ጋፍ ስለመረሱ ሰነድ አቅርቧልህጋዊ ሰነድ ምናምን አቅርቧል ይህን ሰነድ ይይዝና ዋልታ ለኢትዮጵያ ቴሌቪዥን በስድት ጥዘጠኝ ሚሊዮን ብር ይሸጠዋል ዋልታ ምን ነው ዋልታ አይ ሁኔታው ነው እንጂ ጊዜውም በጣም ሄዷል ሀያ ሰባት በላይ አስቆጥቢሆንም ማለት ሀገር ከዛ ኢትዮጵያ ቴሌቪዥን በኦልሞስ በሰባት ሚሊዮን ብር የገዛውን የመጽሐፍ ሄንን መብት አሁን ወደ ፊልም ወደ ተከታታይ ድራማ ለመቀየር ጨረታ ያወጣል በማንኛውም መንገድ ህጋዊ ነው እስካሁን ድረስ ህጋዊ አካሄዶች አሁ ስለዚህ በዚሁ መሰረት ጨረታ ሲወጣ እንግዲህ ይ ያለፉትን አራት ክፍሎች ያሳየን ሰው መሆን ይስመው ሌሎች ሰዎች ይጫረታሉ እነሱ ሊሰሩ ነው እነሱ ሊሰሩ እና የወጣበት ገንዘብን በጣም ወሳኝ ነው አሁን በኋላ ላከራከረው ጉዳይ እኮ መነሻው ይሄ ነው ጨረታውን ሰው መሆን ስማው በአርባ ስምንት ክፍል ለመክፈል ለመስራት አርባ ስምንት ሚሊዮን ብር ነው የሚከፈላቸው ከኢትዮጵያ ቴሌቪዥን ሁለቱ ስደምረው ወደ ሀምሳ ሚሊዮን ምናምን ብር ይመጣል ማለት ነው ኖ 42 ሚሊዮን ብር ነው የሚከፈላቸው ስምንት ሰባት ገደማ አለ ወደ ማለት የኢትዮጵያ ቴሌቪዥን በየኤፒሶድ አንድ ሚሊዮን ማለት ነው ኦልሞስት ስምንት መቶ በጣም ቁጥራቸው ብዙ ነው ዋ መቅመስ አለባቸው ቦታ መምረጥ አለባቸው ድንኳን መጣል አለባቸው ምን ማለት ቤቶቹ ራሱ እንዳለ ነው የተገነቡት እንዳዲስ ስለዚህ ስምት መቶ ሀምሳ ሺህ ብር ለአንድ ኤፒሶድ ነው ይወጣል ይወጣል ማለት ነው እና በዚሁ መሰረት የተወሰነ ክፍያ ተደርጎ ቀረጸው ይጀመራል አሁን የዛ ሁለት ዓመት ኢትዮጵያ ቴሌቪዥን ና ከዳይሬክተሩ ጋር አግሪመንት መፈረሙ መፈረሙና በዜና ሲገለጽ ወራሾች ይመጣሉ ወራሾቹ እነማን እንዲገባኝ ወራሾቹ ስትል እነ ዋልታ አደ ወራ የአዲስ አለማየው ወራሾች ዋልታ ማ መብቱን አሳልፏል የአዲስ አለማየውማ የዚህ መጽሐፍ ባለቤት በፊልም በምናምን ከእጃቸው ወጥቷል ሊያወርሱ አይችሉም እኳ አግሪመንት መሰረት ምንድን ነው የሚሉት ወራሾቹ እነ ዶክተር ጸገነት ይባላሉ አሜሪካን ሀገር ነው የሚኖሩት ተወካያቸው አማካኝነት ነው በጠበቃ ጥያቄ ያቀረቡት ገና አግሪመንቱ ሲፈረም እና ወደ ፊልም ሊቀየር ሲል ለእኛም አለን የኢኮኖሚ መብታለን የሚል ጥያቄ ያነሳ ማለት ነው እና ጥያቄያቸው እንግዲህ ኢትዮጵያ ቴሌቪዥን የህግ ሰው ደውለ እናነጋገር እኔ እንደሚታኛ የደረግ ዝ ነው ተሽጧል እንትኑ ተሽጧል ለምሳሌ በሀዲስ ለማየው ልጃቸው ማለት ነው የመጽሐፍ ልጃቸው ማለት ነው እና ሀዲስ ለማየው በነገራችን ላይ የፍቅር እስከ መቃብርን ያክል በፍቅር ህይወታቸው የሚታወቁ ናቸው ውድ ባለቤታቸው አረፈች ከዛን ጊዜ በኋላ በትዝት በባለቤታ ትዝታ ሊኖሩት ኛ የመሰሉት ድማሽ ልሚያቸውል ማለት ስለዚህ ልጅ እንደሌላቸው እናውቃል ልጃቸው መጽሐፋቸው ይህንን ለሜጋ ሰጥተው በስነ ስርዓት ይሄ ተከናውኗል እነ ዶክተር ጸገነት ምን ሆነው ነው እዚህ ውስጥ የመጡት ማን ናቸው ነው ዶክተር ጸገነትዶክተር ጸገነት እንግዲህ ምክንያቱም ይህን የምንልበት ምክንያት ምንድን ነው የኢትዮጵያ ህዝብ ይህንን ፕሮግራም ማየት ጀምሮ ይሄ ቆሞ ነው ክርክር እየተደረገ ያለው በዛ ላይ አሜሪካ ነው ያሉት አሜሪካን ሀገር ነው ያሉት እንግዲህ አዲስ አለማየው እንደምታውቀው ልጅ የላቸውም ወራሽ ቀጥታ የህጋዊ ወራሽ ማለት እነሱ ናቸው እህትናው እንደሚባል ደግሞ አለ ወደ ጎን በኩ የሚቆጠሩ እነሱም የሉ እናትና አባት ናቸው ቀጥለው የሚመጡ እነኚህ ወራሾች መናቸው ሲባል እነ ዶክተር ጸገነት ያቀረቡት ማስረጃ ኑዛዜ ነው ኑዛዜ ነው እንግዲህ አሁን በህግ ባለሙያዎቹም እንደሚገልጹት ከሆነ የኑዛዜ ወራሾች ናቸው ኑዛዜ አዲስ አለማየው ለነኝ ሰዎች የተናዘዙት መጽሐፉን እያሳተሙ እንዲጠቀሙበት የሚል ነው ነ ከዛ በላይ ሊሉም አይችሉም ኦረዲ ያኛው ትሽጧል በግልጽ እንደሚያመለክተው ማለት ነው እንደ ፀሐይ ግልጽ አይደለም እና እንግዲህ ይሄ ሁሉ ከሄደ በኋላ ፕሮግራሙ ቆሞ ይሄ ሚሊየን ጠብቅ የተባለው በዚህ ምክንያት ነው ይህን ስለ አላቅም ግን አንተ እስኪ የህግ ባለሙያ ጠይቅ ይህስ ቢሆን እንደው ኦሬዲ አሁን በማየው ቴሌቪዥን ህጋዊ ነው በምናየው እና ስራው እየተላለፈ ነው ያለው አደለም በሚሊዮን የሚቆጠር ሰው እያየው ነው ያለው እንደ ፍርድ ቤትስ ቢሆን የማገጃት ትን ቢቀርብለት አሁን ከዚህ በፊት በ ፕሮግራም ላይቀርብ ፍርድ ቤት ተጻፎ ነው የሚፈጸመው ብሎኛል አንድርስታንድ ህጎች ግን ዳኞች የጻፈ ላይ ተመስርተው ነው ብይን የሚሰጡት እንጂ ቃል በቃል የሚለውን ማለት ከሆነ ምንም የህግ ስልጠናም አያስፈልግም ዳኞች በህግ ላይ የሰለጠኑ ናቸው እና የኢንተርፕሬቴሽን መብት አላቸው ስለዚህ አሁን ኦሬዲ አሁን እኔ በዚህ ውስጥ የማየው አሁን በሄ አሁን መልክ ኬዝ የሌላቸው ሰዎች ናቸው ጉዳዩን ፍርድ ቤት የቀረቡት ነገር ግን ምን ማድረግ ችለዋል ነገ ዩጡ በዜ እነሱ ነገር ግን ይህን ፕሮግራም ማቆም ችለዋል አሁን ማ ፔ እያደረገ ያለው ገብተዋል ዋጋ እየከፈለ ያለው ህዝብ ነው ኦዲንሱ ነው ይህ ፕሮግራም እየሄደ ክርክሩ ሊያታሄዱ አይችሉም ወይ እድል ያስፈለገው ምንድን ነው ወይስ የኢትዮጵያ ቴሌቪዥን የሆነ ክንፍ አውጥቶ ኬንያ ላይ ተዘጋጅቶ ነበር እንግዲህ ምንድን ነው እዚህ ላይ የሚነሳው ነገር ምንድን ነው የገንዘብ የፍታ ቤድ ጭቅጭቅ ነው ይሄ ክርክሩ ለማሳገድ ለማሳገድ ምክንያት አይደረግም ኦረ በፕሮግራም ቀርበ ይህ ትሄዳል ቴሌቪዥን አሁን ይህን ህገ ሚያቅሰው ብናነ ምንድን ነው እንግዲህ ያለው ነገር ምንድን ነው ገንዘብ ኢትዮጵያ ቴሌቪዥን ገንዘብ አውጥቶበታል አንደኛ ሁለተኛ ገንዘብ የሰራበታል ከዚህ በኋላ ይ ይህንን ሰዎች የሚያነሱትን ነገር ነው ፍርድ ቤት ለማገድ ምክንያት የሚሆነው ነገር ምንድን ነው ስለዚሞያተርፍ እሳቸው በዚህ ላይ ተስማሙት ከዚ አንጻር እኛ ተጨማሪ ይበሉ ፕሮግራሙን ለማስቆም ይሄ ፕሮግራም ተጀምሯል ኢትዮጵያ ቴሌቪዥን ፕሮግራም ለመጀመር ግን አሁን በግልጽ በተቀመጠ ሁኔታ የዚህ መጽሐፍ ባለቤት ሱ ብቻ ኢትዮጵያ ቴሌቪዥን ከዋልታ ሲገዛው ይሄንን ገነቴ ማን ነው ዶክተር ማረግ የቻሉት አንዴ አስር ሺህ መቶ ሺህ ኪሎ ሜትር ላይ ሆነው የቻሉት ምንድን ነው የኢትዮጵያ ቴሌቪዥንን ቢፈልጉ ከዋልታ ጋር ቢፈልጉ ራሳቸው በአካል መጥ መካሰስ ይችላሉ ይህ መብታቸው ነው ግን አሁን ምንድ ነው ፓኒሽ እያደረጉ ያለት ፓኒሽ እየተደረገ ያለው አንደኛ ካወቀበት ኢትዮጵያ ቴሌቪዥን ነው የኢትዮጵያ ቴሌቪዥን ፋይት ማድረግ ነበረበት ይህም ፕሮግራም እንዴት ነው አውቶማቲክ ያለ ያቆመው የኢትዮጵያ ቴሌቪዥን ይሄንን ብዙ የህግ አሰራሮች አሉ አሁን ማን ነው እየከፈለ ያለው ይሄንን ነገር እኔ አሁን ለምሳሌ በግሌ ገልጭ አለኝ ከዚህ በኋላ እኔ በግሌ አላያውም ይህ ቢተላለፍ እኔ ስራ ፈት አሉ ስራ ፈት ስለሆን ኳር የሚለቁልኝ አንድ ፕሮግራም አንድ ድራማ ሰርተ ስትለቅ ለብረተሰቡ መሄጃ ስለሌለው ጊዜ ማሳለፊያ ይሆ ነው ብላ አደልም ለቃ በዚህ ኮንሰፕት ካልሆነ በስተቀራ ትላንት ሰብስበኝ ዛሬ በዚህ ጉዳይ በትነኝ ከነጎዲያ የምታገኘ እኛ አለም ለራሴ ፕሪንሲፕል አንብቢዋሉ ታሪኩን ገብቷል ይሄን አንደኛ ቴሌቪዥን ይሄን ያህልም መብት እያለው ነው መነግረ ገዳው ማሳደጃ ነበር ፋይት ማድረግ አለበት ወይም ጉዳይ ነበር እግዱ ላይ አሁን እንደገና ይግባኝ ተጠይቁበታል እግዱ የሚነሳበት እግዱ ራሱ የተሰጠበት መንገድ ትክክል አለ የሚል መከራከሪያ ያላቸው ለምን አሁን ፍርድ ቤቱ የሰጠበት መንገድ አለ እግዱ ሊቆም የሚችለው ሊደርስ የሚችል ጉዳት አለ ብሎ ሲያስብ ነው አሁን በእነኚህ ሰዎች ላይ ምን ሊደርስ የሚችል ጉዳት አለ ለምን በኢትዮጵያ ቴሌቪዥን ምትክ ለምን ዋልታ ከዋልታ አልተከራከረ ዋልታ

በፍርድ ቤት እግድ ብቻ ነው ማለት አይቻልም ኢትዮጵያ ቴሌቪዥን ራሱ ድራማ ተሰርቶ አላለቀም ገና ገና ያለቀመረጃ ኮሱ አሁን ባለው መረጃ አንደኛ ፊልሙ መቀረጽ ከጀመረ ሁንሙት ከአመት በላይ ሆኖታል የተሰራው አስራ ሁለት ክፍል ብቻ ነው አስራ ሁለት ብቻ ክፍል ሊሰራ የቻለ በምን የተነሳ ነው የጸጥታ ችግር አለ አካባቢ ላይ ቀረጻው የሚከናወንበት ቦታ ላይ የጦርነት አካባቢ ነው ሰዎችን ለማምጣትና ለማንቀሳቀስ ተቸግረዋል በዚህ የተነሳ አስራ ሁለቱ ክፍል ግን እጃቸው ገብቷል ኤዲቲንግ ተሰርቶ አስተያየት ተሰጥቶበታል አሁን ለመጀመሪያ ጊዜ አይታችሁ ከሆነ እነኛ አራት ክፍሎች ሲለቀቁ ራሱ ኢትዮጵያ ቴሌቪዥን ተጨማሪ ገቢ ሊያገኝበት የሚችለውን ድራማ ምንም ገንዘብ ሳያገኝበት ያለ ይለቀቀው የለቀቀው ይሄ ምንድነው የሚያሳየው አራት ክፍል ብቻ ለመል የተዘጋጁት በእግዱ ብቻ አደል የቆመው ነው እግዱ አሁን ነገ ከነጎዲያ የሚነሳበት እድል ይኖራል እሱ ቢነሳድልተጨማሪ ፊልም እና ወደ ቴሌቪዥን ጉዳይ እንመጣለን በእግዱ ጉዳይ በጣም የማዝነው ነው ህዝቡን መያዣ አድርገህ አሁን መያዣ የተደረገው ህዝቡ ነው እኔ አሁን ለማላቸው ዶክተር ገነቴ ላልከው ጠበቃ ይቆሞላቸዋል ባናቆም ስሙን ባናቆም ጠበቃ ቆሙላ ለህዝቡ ቢቆም ጠበቃ የለም እኔ አንተ ዳኛም ብትሆን ነው ምንግርህ በመጀመሪያ ደረጃ ኢትዮጵያ ቴሌቪዥን በትክክል የፈጸመው በህግ አግባብ የፈጸመው ነገር ሳይኖር ሊለቅ አይገባም አሁን ክሊርሊ በምትለው መንገድ ግን ፕሮግራሙን የራሴ ነው ብሎ ይለቅ መብት አለው መብት አለው በአግሪመንቱ መሰረት ስለዚህ እነዚህ ሰዎች ደግሞ መብትም ቢኖር የኢትዮጵያ ቴሌቪዥን ሊሉ አይችሉም ጉዳያቸውን ከሜጋጋ ነው የነሱ መጋደሞ መብቱን የሸጦ ለማን ነው ለዋልታ ነው ለዋልታ ነው ስለዚህ አሁን ከሌ ተያዘ ከዋልታ ጋር ነው ጉዳያቸው የእነሱ የህግ ጉዳይ ጎጎን ይሄዳል አዎ የአውቶማቲካሊ እደጋ ስታስተላልፍ ኢዚት ሞራሊስ እንደ እኔ ነው ህጋዊ መሆን ብቻ በቂ ነው ወይ ነው እኔ አሁን እኔ ዚህ ላይ የሚሰማኝ ማንኛው ለህዝቡ የሚቆመው አንድ ምሳሌ ልጨምር በጣም ብሶስ ነው በዚህ በነገራችን ላይ ሌላም የቀረበ አንድ ባለሙያ የነገረኛለ እኔ አልተስማማውም ግን እንደዛ ከሆነ በኢትዮጵያ ውስጥ ያለው ሁኔታ መቀበል ነው እኔ እንደሚመስለኝ ይሄ መጽሐፍ ወደ ፊልም ተለውጧል እና ሁሉም ፓርት መፈጸም ነበርበት ብዬ ነው ማስበው ወደ ቴሌቪዥን ከመቅረቡ በፊት በሙሉ ስራው ተጠናቆ መግባት አለበት ተቀርጾ በኋላ ጣልቃ ምንም ነገር እንዲገባለኝ ላይ ምንም ነገር እንዲቋረጥ አልፈልግም። ፕሮግራም ይሰጠኛል ኢትዮጵያ ቴሌቪዥን ወይ ሮብ ይለኛል ወይ ሐሙስ ይለኛል በቃ ሐሙስ ማየት ነው የምፈልገው ፕሮግራሙ ሙሉ እስኪያልቅ ማለት ነው የኢትዮጵያ ሬዲዮም ከዚህ የተለየ ነገር ነው ኢትዮጵያ ሬዲዮ ትረካውን ያደረገው ወጋየው ነው ሙሉም ነው ከጨረሰ በኋላ ነው ውይይት በመጽሐፉ ላይ የነበረ ውይይት የተለያዩ ነገሮች ሰጥተዋል አሁን እንደማየው አንድ ባለሙያ እንደነገረኝ በአሰራር አስራ ሁለት ክፍል ይተላለፋል ከዛ በኋላ ይቆማል ይቆምና ከዛ በኋላ ፊልሙ ቀረጻው እንዴት ነበር ምናምን የሚለው ፓርቲ ይታያል ከዛ ደግሞ ሰዎች በፊልሙ ላይ ያላቸውን አስተያየት ለእኔ ይሄ ለእኔ ይሄ ዘጊ ነው ገብተዋል ለእኔ አሁን ፕሮፌሽናል ግን አለም አስተያየቴ ገብተዋል አሁን ስለዚህ ማቀው ነገር የለም በአለም ላይም የሚሰራበት እንደሆነ የነገረኝ ይሄን እንግዲህ የእኔ ጉዳይ አለም ይሄን የሚያውቁ ሰዎች ይሁት እኔ ግን ፍቅር እስከ መካ ወጥ የሆነ ታሪክ ነው እና የሆነ ቦታ ላይ ያቁመው ውይይት ብታደረግ የት ነ ማለት ምናው ለምን እንደዚህ አስተያየቶች በአብዛኛው ተቀባይነት የሚኖራቸው አዲስ የፈጠራ ስራ ሲኖር አስራ ሁለት ክፍል ታይቶ አንደኛ ገጸ ባሪቶች አናቃቸው ታሪኩን አናቀውም ለአዲስ ፈጠራ ሲሆን አሁን እኮ ፍቅር እስከ መቃብር አዲስ ታሪክ አይነግረንም ይነግራል አሁን የምናየው ምንድን ነው እነኛ ሰዎች እነኛ አዳዲስ ገጸ ባህርያትን ለማይታል ቁጭ ምንለተከባድ ቅርታ ጋር ሪስክም አለው ለምሳሌ አሁን አንተ እንግዲህ እንደ ውስጥ አዋቂነት አስራ ሁለት ክፍር እንድትሰራ ሰምተል ዘግን አሁን የተንቦጃ አቦጀ ነገር የሞንድልም አለው ስለዚህ አሁን ለምሳሌ ይሄ ውይይት የሚካሄደው ውይይት ራሱ ስንት ነው ስን ሳምንት ሊወያዩበት ነው አንድ ሳምንት ሁለት ሳምንት ይነ ፕሬክስ የሆነ እንትን ይሰብራል ከዛ በኋላ ተመልሰው እዛ እስኪመጡ ማለት ነው እንግዲህ የቀጣ

ቶሎ ማሰራት ያስፈልገው ለምንድን ነው ፊልሙ ቶሎ ማለቅ አለበት ምክንያቱ ገጸባዮች ይቀያየራሉ መልካቸው ይቀየራሉ ሽበት አለ ስንት ነገር አለ ለምሳሌ ይውል ለምሳሌ ጉዱ ካሳን ሆኖ የሚሰራው ልጅ ሰው መሆን ይስማው እንደተናገረው ከሆነ ጉዱ ካሳን ሆኖ እንዲሰራ ከእንግዲህ ከሰዎች ውስጥ ምን ያህል ፈልገው እንደሚያገኙ መገመት ይችላለ ያሰሞተ ያሰው

አዳምጠኝ ሰውየው ሞቷል ስለዚህ በምካፕ በለዋቴ በር ሳምበዴ የሆነ ቀረብ ያለ ነገር ታደርግና ታሪኩ ይቀጥላል ይሄ ቤትም ማለት ነው እሱ ባ ሊጠበቀ ነው ግን በዚህኛው ሙሉ በሰውየው ታሪክ መጨረስና ሞት መጨረስና በተለያዩ ሰዎች መጨረስ እንደ አንድ ታሪክ አትመልከተዋ እዛ ውስጥ ሜጀር የሚባሉ ገጸባ ምራት ቆይ

ምንቱም ላይ ቀረጽ ይችላል አሁን አስራ ሁለት ይሄዳል ግን ከስር ከስር ይቀረጻል እ እረኛንም አይታእረኛ ነው እኮ ግን ብሬክ ስለሆነ ነው እሱ በሌላ ጉዳይ ስለሆነ ነው እንጂ እኮ እሱ ከስር ከስር ይቀረጻል ይ ምንድ ሁን ያልከው አስራ ሁለት ክፍል አስራ ሁለት ክፍል ይቀረጻል ያልወደድኩት አስራ ሁለት ክፍል ማለት ሶስት ወር ማለት ነው ከዛ በኋላ ስራው ነው ኖ ከስር ደግሞ እየተቀረጽ ሄዳላ ሴቲንግ ምናምን አለ ቦታዎች ይቀያየራሉ ለምን ሰው ሞታል ከአንዱ ኬዝ ራሱ ለምሳሌ በዚህ ቦታ ነሰዋለሁ ያልክ እንደሆነ ዝናብ መቱ ልታቋርጦ ትችላለ ቅድም ያልክ ጸጥታ ጉዳይ የምትኖሶኒ ፋክተርስ አንድ ሰው ጭንቅላቱ ስታስገባ ብዙ ፋክተሮች ታስገባለ ስለዚህ አሁን በዴድላይን በሚሰሩበት ጊዜ ይንቦጃቦጃል አየ እኔ አሁን ራሱ ፍቅር እስከ መቃብር የኢትዮጵያ ቴሌቪዥን ላሰራ ነው ብሎ አስተላልፎ አልነበረም የዛን ጊዜ ምንም ግምት አልሰጠውትም ምክንያቱም ብሎ ማሳየት ይቻላል ግን ያን ፓሽኑን ያን ስሜ ጥንቃቄ ያንን ነገር ሊያመጡት ይችላሉ የሚል እምነት አልነበረኝ አንኮ ታምር የሆነብኝ የመጀመሪያዎቹን አራት ክፍሎች ኦ ጋድ ነው ያልጣጣምበጣምገጥ እንደዛን ያደርጉት ልጁ ይሄንን የሚሰራው ዲሬክተርም ሆነ ሌሎቹ ዘኒድ ታይም

ዲማጎርጊ ሲል የሚመስል ድባብ ይጠቀማሉ ኢቨን ብዙ ኢትዮጵያ ስንት አድባራት ነው ያሉት መጽሐፉ ላይ ዲማጎርጊ ሲሆን ይችላል ስንት አንት እንግዲህ ይሄ ዳይሬክተር ሙሳኔ ዳሬክተሩ ነውል ካለምን እንደዛ አማካልክ ለምንድ ነው የሚሄዱት ለብራሳ ማይሰራ ስለሚቻል ነ አደለም ይ አሁን ባልነው የጸጥታ ችግር ተቋርጧል እኮ አንድ አመት ቆይተው እኮ የሰሩት አስራ ሁለት ክፍል ብቻ ነው የጸጥታን ችግር እናምጣው ሌትሳይ በፊት ጎጃም ሄደው ከዚች ጎጃም የአራት ሰዓትም ስንት በሰዓት ነው አንተ ሄደው መስራት እየቻሉ አዲስ አበባ ላይ ጎጃምን በእንትን እንቅረጽ ብሉ ነገር ግን አሁን ጎጃም የማይሄዱበት ሁኔታ በተለይ አሁን ለምሳሌ ዲማጎርጊ ስልሞን የማያገኙበት ሁኔታ ግን ከተፈጠረ ስለዚህ ሌላ ቦታ ሹዋ ውስጥ ብትሄድ

ሳ መሆን አለባት ቦታ መሆን አለባት ቤተ ክርስቲያኑ ራሱ መሆን አለባት አሁን ማንሞት የት እንደተሰራ አውቀ ነው የት ነው የሰሩት እንዲሁም ያለእንግል እንገ እነዚህ በጣም እስማ ሆኑ ሰዎች ናቸዋለ የካሜራቸው አንግል በጣም ጠባብ ነዋል አንግሉ እዛ ወይም ያስወጣቸዋል ገብቷል ዋይድ ይባረጉት ያው ካሜራውን ዋይድ ባረጉት አዎ ስለዚህ ያን አካባቢ ሪክሬት ማድረግ አለብን ማለት ነው ለምሳሌ ያክል እዚህ ጋር ማናቸው በጣም ደስ ያሉኝ በዚህ ድራማ ላይ እመት ውድነሽ በጣሙና ቸውአያወጋለአሁን ወይም ደግሞ እርሻ ላይ እሳቸውን አይተናል እሳቸው ብቻ ናቸው እንዴ እርሻ ቦታ ላይ ልናያቸው የሚገባው ሌላ ደግሞ አያሉ የሚባሉ አራሽ ምናምን ልታደረግ ነው ይህን ነገር ባለማድረግ በጣም ኢኮኖሚ ዋይዝ በጣም ተጠብበዋል እንደዚህ አድርጓል ይሄኔ ልነሱ እንተዋለን እንደ ወጪያቸው ማለት ነው እኔ ግን የወጪ ይሄንን ፕሮግራም ይህን እየሰሩ ላሉ ወጪ ችግራቸው እንዲሆን አልፈልግም እና ይህንን ወጪ ማንኛውም የኢትዮጵያ ንዝ የሚወድ አንደኛ ድርጅቱን ማስተዋወቅ የሚፈልግ ቢዝነሱን ማስተዋወቅ የሚፈልግ በዋንኛነት እና ደግሞ ሌላው ደግሞ በህዝብ ውስጥ ጉድዊን ማግኘት ጉድዊን ማግኘት የሚፈልግ ማንኛውም ሰው የኢትዮጵያ ቴሌቪዥን በወረፋ ነው የኢትዮጵያ ቴሌቪዥን ስፖንሰር አድርጉኝ ብሎ መጠየቅ የለበት በወረፋ እንድያሉ ነው ማለት ተጨማሪ መረጃ ስፖንሰርን በተመለከ የገንዘብ እጥረት ኢትዮጵያ ለህንን ቲም እንዲገጥመ አልፈልጣመመ ክሩ መንስሄ የሆነው ነገር ምንድን ነው ኢትዮጵያ ቴሌቪዥን አሁን አራቱን ክፍል ከማስታወቂያ ነጻ ነው የለቀቀብ እያለ ነገ ለ ነገር ግን ክፍል በስፖንሰር ለማድረግ የመጡ ድርጅቶች አሉ አሁን ሽሚያን ያለው እውነቱ ለመናገር ይሄ የፍርድ ቤት ክሱ አልቆ ልጆቹ ቀረጻውን ጨርሰው ሲመጣ ለአንድ ክፍል እየተሰጠ ያለው ዋጋ ከአምስት ከአምስት ሚሊዮን እስከ ሰባት ሚሊዮን ነው ዋጋ ይወጣለት ለአንድ ክፍል እና ለዚህ ደግሞ ወረፋ የያዙ ድርጅቶች በጣም ብዙ ናቸው እንዳይንጋጋ

ይጥራለው እኔ አምስት ምከፍል ከሆነ አንተ ከፍላለው ጋር ከአስር ከፍል የስራውንም ከፍታ መኮ የሚያሳይ ሁለት ይሁኑ ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውን በላይ አቅልለን ሎታል እያለ ነው በአገር ቤትም ሆነ በባህር ማዱ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት አገር ነው በቀላሉ የቤት ባለቤት እናርጎ ይላል በመንግስት የተደረገው የፖሊሲ ማሻሻያ ደግሞ በሪልስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራቸው በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል እንደ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ2ያ በመቶ የባዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ ኮምፓውንድ አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10 በመቶ ቅድመ ክፍያና 50 በመቶ የባንክ ብድር አመቻችን የቤት ባለቤት ልናደርጎ ቆርጠን ተነስተናል ያስተውሉ ሙሉ ለሙሉ በብር ውል ገዝተው የነጎን መኖሪያ ያድላሉ ታዲያ ከዚህ ኮምፓውንድ አፓርትመንት በአንድ ኪሎ ሜትር ርቀት ላይ ትምህርት ቤት ሆስፒታል የገበያ ማዕከል ሆቴል የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ አደርገዋል እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልቅ ቁጥር 0974 3888 ይደውሉ ነገን ዛሬ ንግዛ መልካም አዲስ ዓመት